ሌላው ቶፒካችን ፓይታጎረስ ቲዮረም ነው for right angle triangle ይሄ ማንኛውም ሰው የሚያውቀው ነው ኦኬ ፓይታጎሪያንስ ቲዮረም ተጠቅመን ሎንገር ሳይዱን ማግኘት እንችላለን ከዚህ ጋር ቴክስታችሁ ላይ እንደምታዩት ይሄኛው ሳይድ c ተብሏል ይሄኛው ሳይድ b ተብሏል then how to find a ነው ምንድነው ማድረግ በውስጣቸው ያለው አንግል ስንት ነው ብዬ ነው መጀመሪያ መጠየቅ ስለዚህ it's 90 ዲግሪ ከሆነ ደግሞ right angle triangle ከሆነ we can use Pythagoras theorem Pythagoras theorem ምን ይላል hypotenuse square በዚህ triangle መሰረት a ምንድነው hypotenuse ማለት ነው የራይት አንግል triangle ረጅሙ ሳይድ square is equals to አንደኛው ሾርተር ሳይዱ b square ማለት ነው አጭሩ ሳይድ እንላችሁ ወይም በy አቅጣጫ ያለው ሳይድ square ሲደመር በx አቅጣጫ ያለው square c square this is the Pythagoras theorem እንለዋለን okay by using this formula we can find the hypotenuse ማግኘት እንችላለን ቴክስታችሁ ምን ይላል we can use this to work out the magnitude of two coplanar vectors ሁለት ኮፕላነር ቬክተሮች ተሰጥቷችሁ ማግኒቲዩዱና አስሉ ከተባለ ይሄንን መጠቀም እንችላለን ግን ይሄንን የምንጠቀም መቼ ነው ሁለት ኮፕላነር ቬክተርስ የምንላቸው አንድ አይነት ፕሌን ላይ ያሉ ቬክተሮች ነው ብለናል አንድ አይነት ፕሌን ላይ ያሉ ቬክተሮች ደግሞ አንግላቸው 90 ሊሆን ይችላል 30 40 ሊሆን ይችላል ችግር የለውም እሱን ብለናል ግን ይሄንን ማግኒቲዩድ ለማስላት የምንጠቀምበት ፎርሙላ መቼ ነው ሁለቱ ቬክተሮች ሁለት ኮፕላነር ቬክተሮች perpendicular ሲሆኑ ነው otherwise we can't apply this general formula and trigonometric relationun ደግሞ tan theta is equals to opposite over adjacent ያልነውን ፎርሙላ ደግሞ ምን ለማድረግ ነው የምትጠቀሙበት ዳይሬክሽን ለማስላት ትጠቀሙበታላችሁ so we can apply this formula to find the direction of the vector and we can apply this general formula to find the magnitude from two perpendicular coplanar vectors ነው ሁለቱም perpendicular መሆን አለባቸው መጀመሪያ ይሄንን አፕላይ ለማድረግ then በዚህ በመጠቀም ደግሞ ዳይሬክሽኑን ማግኘት ትችላላችሁ ፓይታጎረስ ቲዮረም ይሄንን ይመስላል ኤግዛምፕል እንይ ይሄ ቴክስታችሁ ላይ ያለ ኤግዛምፕል ነው 3 ሜትር along the x axis ሰጥቷል 4 ሜትር along the y axis ሰጥቷል the angle between the two ስንት ዲግሪ ነው እዚህ ጋር እንደምታዩት 90 ዲግሪ በማከላቸው አንግል አለ then ምንድነው አስሉ የሚለን what is the magnitude and direction of the two coplanar vectors ሁለቱ coplanar vector ናቸው and they are perpendicularም ናቸው በማከላቸው ያለው አንግል ስንት ነው 90 ዲግሪ ከሆነ ደግሞ we can apply Pythagoras theorem to determine the magnitude of the vector from these two coplanar vectors ከሁለቱ coplanar vectors የሚሰራውን አንድ ሲንግል ቬክተር ማግኒቲዩድ ማግኘት እንችላለን ምንም በመጠቀም Pythagoras theorem በመጠቀም መጽሐፋችሁ ላይ ያለውን ፒክቸር ሳመጣው ይሄንን ነው የሚመስል እቺ 3 ሜትር ነች እቺ 4 ሜትር then two perpendicular coplanar vectors form a right angle triangle ነው ስለዚህ right angle triangle ለመስራት coplanar ቬክተሮቹ ምን መሆን አለባቸው look this word perpendicular መሆን አለባቸው otherwise right angle አንላቸው ኦኬ አሁን እንደዚህ ሁለት ቬክተሮች ተሰጥቶ 30 ዲግሪ በመሃል ቢኖር they are coplanar እነዚህ a እና b ብንላቸው coplanar vector ናቸው ግን the angle between the two ያለው ስንት ነው 30 ዲግሪ ነው right angle ነው ማለት እንችላለን አንችልም መቼ ነው right angle triangle ምን በመሐከላቸው ያለው አንግል ስንት ሲሆን ነው 90 ዲግሪ so ከዚህ እንደምታዩት 90 ዲግሪ ነው then we can apply Pythagoras theorem ሁለቱ ተገናኝተው ይሄና ይሄ የሚሰራውን ቬክተር ምን ብሏል መጽሐፋችሁ d ብሎታል ስለዚህ d square is equals to ይሄኛው ሳይድ ስኩዌር ስንት ሰጥቶኛል 3 ሜትር ስኩዌር ፕላስ ይሄኛው ሳይድ ስኩዌር ወይም 4 ሜትር ስኩዌር ትላላችሁ እኔ የምፈልግ the value of d ነው ስለዚህ d ስታረጉ ይሄንን ተርም አንደር ሩት ማስገባት አንደር ሩት both sides ስታስገቡ d square d ሆኖ ይወጣል then ይሄኛው 3 ስኩዌር 9 plus 16 ይሆናል then ስትደምሩት 25 ይሆናል 25 አንደር ሩት ሲወጣ 5 ሜትር ስለዚህ ይሄኛው ሌንግዝ ስንት ነው የሃይፖቴነሱ 5 ሜትር by applied Pythagoras theorem ምንን አግኝተናል
ሌንግዙን አገኘን ማለት ነው 5 ሜትር this one is the length of the hypotenuse for this right angle triangle አገኘሁት ማለት ነው አንግሉን እንዴት አድርጌ ነው ማሰለው እሱን ላስላ አንግሉን ስትፈልጉ ቴታ ማለት ነው ከኤክስ አክሲስ ምን ያህል ርቋል ይሄንን ነው ኤክስ አክሲስ የምንለው ስለዚህ አንግል ሲሰሩለት ይሄ ቴታ ትሉታላችሁ እቺን ቴታ እንዴት አድርጌ ላገኛት ምንና ምን ተቀብያለሁ ኤክስ ኮምፖነንቱና ዋይ ኮምፖነንቱ ከተሰጠነ እንዴት አድርገን ነው የዚህኛውን ሳይድ ወይም የሚፈጠረውን ኮምባይን አድርገን የምናገኘውን ቬክተር አንግል ወይም ዳይሬክሽን የምናገኝ ስለዚህ እሱን ለማግኘት ደግሞ እንደዚህ እንላለን tan theta is equal to ምን ትላላችሁ ኦፖዚት ሳይድ ሲካፈል ለአጀሰንት ሳይድ ታረጉታላችሁ ኦፖዚቱ ለዚች አንግል ይሄኛው ሳይድ ነው ይሄኛው ሳይድ ደግሞ ስንት ተብለናል 4 ስለዚህ 4 ሜትር ዲቫይድ ባይ አጀሰንቱ ለዚች አንግል ይሄኛው ነው 3 ሜትር ነው እሱ ደግሞ 3 ሜትር ሜትር ባይ ሜትር ይጣፋና without unit የሆነ ቁጥር ብቻ ይቀራል 4/3 ስለዚህ tan theta is equal to 4/3 መጥቶልኛል we can multiply both side by tan inverse በtan inverse both side ባባዛው ይሄንን በtan inverse አባዙት ኦኬ ይሄኛውንም በtan inverse ሁለቱንም both side በtan inverse ባባዛው tan inverse of tan theta ይሄ እንዲገባችሁ ብዬ ነው እንጂ just ዝም ብሎ ኢንቨርሱን መፈለግ እንደማለት ነው tan inverse of tan theta theta ይሆናል ኦኬ tan inverse of tan theta ስታረጉ ወደ አንግሉ ነው የሚመልሳችሁ ይሄ ወደ አንግሉ መልሰኝ እንደማለት ነው theta ይሆናል ይሄኛው እንዳለ ይቀመጣል tan inverse of 4/3 ታረጉና ታሰሉታላችሁ 4/3 ስታካፍሉት ስንት ይመጣላችኋል 1.33 ስለዚህ theta is equal to tan inverse of ታረጉና 1.333 ታረጋላችሁ ማለት ነው ኳልኩሌተር ካላችሁ ይሄንን ለማስላት እንዴት ነው የምታረጉ መጀመሪያ shift-ን ትጫናላችሁ የኳልኩሌተራችሁ shift ምትላለችሁ እሱን ትጫኑና tan-ን ትጫናላችሁ ከዛ በኋላ አንድ ጊዜ shift-ን ትነኩና አዛ tan-ን ስትነኩት እንደዚህ አይነት ምስል ይመጣላችኋል tan inverse of ምትል ይመጣል አዛ ይሄንን ቁጥር ታስገቡትና z equals to ስትነኩ then finally ማንን እንደምትነኩ z equals to ስትነኩ አንግሉን ይነግራችኋል አንግሉን ስታሰሉት ስንት ነው የሚመጣላችሁ 53 ዲግሪ ስለዚህ ወደ ቴታ ይሄንን ያልነው ዳይሬክሽኑ ወደ ስዕሉ ልመለስና ወደ ስዕሉ ስመጣ እቺ ቴታ ከዚህ ጋር ያለችው ቴታ የተቀመጠችው ስንት ዲግሪ ናት 53 ዲግሪ እንደዚህ አድርጌ ካልኩሌት ማድረግ ይችላልው ማለት ነው ዳይሬክሽኑ ከታን ቴታ ጋር ማግኒቲዩዱን ደግሞ ራይት አንግል ትሪያንግል ስለሆነ ፓይታጎረስ ቲዮረም እንጠቀማለን ለማስላት ይሄንን ይመስላል then ወደዚህ ኤግዛምፕል ልምጣ ሪቪው ኮስችን አለ የፈርስት ኢኩዌሽኑ ምንድነው የሚል explain what it means to resolve a vector resolve or decomposition ማለት ምን ማለት ነው ወይም explain አድርጉት ይላል እናንተ በራሳችሁ በገባችሁ መልኩ ዲፋይን አድርጉት then ሁለተኛው ጥያቄ ምን ይላል draw simple vector diagrams and resolve them into two components ይላል መጀመሪያ draw አድርጉት vector diagram ስሩለት ከዛ resolve አድርጉት into two components ነው የሚል a 60 newton at an angle of 30 degree from the horizontal ይላል ስለዚህ x y coordinate ልሳል ይሄንን ብትለምዱት ጥሩ ነው y axis x axis ማያሳስታችሁ ይሄ ሲሆን ነው then ቬክተሩ ምንድነው የተሰጠው 60 ኒውተን f ልበለው ይሄንን ኦኬ ፎርስ ስለሆነ ከሆሪዞንታል ምን ያልርቋል 30 ዲግሪ ይሄንን ይመስላል ቬክተር ዲያግራም ስትሰሩለት ይሄንን ነው የሚመስል then እንዴት አርጌ ኮምፖነንቶቹ ካልኩሌት ላርጋቸው ነው x እና y ኮምፖነንት ታወጡልታላችሁ ይሄኛው fx ኮምፖነንት እንለዋለን ምክንያቱም f ብየዋለሁ ቬክተሩን ከዚህ እስከዚህ ያለውን ወይም ይሄኛውን ሳይድ ደግሞ እኩል ስለሆነ ሬክታንግል ስለሆነ both ሳይድ ይሄና ይሄ እኩል ነው ይሄኛው ሳይድ እና ይሄኛው ሳይድ እኩል ነው ሬክታንግል ኦኬ ሬክታንግል ዲፊኒሽን ስለዚህ ይሄንን ቬክተር ትራንስሌት አድርጌ ወደዚህ ማምጣት እችላለሁ ይሄኛውን ሳይድ ሶ ትራያንግል ሳረገው ምን ይመስላል ይሄ ነው ይሄኛው 60 ኒውተን ተቀብያለሁ እቺ 30 ዲግሪ ተቀብያለሁ እና ይሄንን ነው አስላይ ተባልኩ እሱን ለማስላት ምን ታረጋላችሁ የመጀመሪያውን cos theta is equal to fx over hypotenuse ታረጋላችሁ ሃይፖተነሱ ደግሞ ይሄኛውን ሳይድ fx ይሄኛውን ሳይድ fy ብየዋለሁ from this figure ማለት fx እና fy
ስለዚህ ይሄኛውን ሳይድ ለማግኘት ወይም ከዚህኛው ፒክቸር ይሄኛውን ሳይድ ለማግኘት ምንድነው የምታደርጉ cos theta relation cos theta is equals to fx over hypotenuse hypotenuse ደግሞ እዚህ እንደምታዩት ስንት ሰጥቶኛል 60 ኒውተን then fx is equals to 60 ኒውተን ሲባዛ በcos theta 1 ስንት ነው የሰጠኝ አንግሏን 30 ዲግሪ ተቀብያለሁ then cos 30 ዲግሪ 0.8662 ይመጣላችኋል በ60 ስታባዙት fx is equals to approximately እንደዚህ ይመጣል 51.9615 ኒውተን ኦኬ ሲግኒፊካንት ፊገሩን አብዝቼዋለሁ ክሊር እንዲሆን ነው ሁለተኛው ደግሞ fy ለማግኘት ከማን ጋር ነው ሪሌት የምታደርጉት ከሳይን ቴታ ጋር ሳይን ቴታ is equals to fy over hypotenuse ታደርጋላችሁ fy ለማግኘት fy is equals to hypotenuse ስንት ነው 60 ኒውተን ሲባዛ በሳይን ታረጉና ሳይን ቴታዋ ስንት ነች 30 ዲግሪ አይቀየርም ይሄ then ስታሰሉት fy ስንት ይመጣላችኋል 30 ኒውተን ምክንያቱም ሳይን 30 ዲግሪ 0.5 ነው ወይም 1/2 ነው ታይም 60 ስታረጉ 30 ይቀራችኋል ማለት ነው then ቼክ ላርገው አሁን ቼክ ስታረጉት እንዴት ነው ቼክ የምታረጉት ሉክ ይሄና ይሄ በማከላቸው ስንት ዲግሪ ፎርም አድርገዋል 90 ዲግሪ ምክንያቱም x እና y they are mutually perpendicular ማለት x እና y ሁሉ ጊዜ ፐርፔንዲኩላር ናቸው x ኮምፖነንት እና y ኮምፖነንት የአንድ ቬክተር አሰላችሁ ማለት fx ኮምፖነንቱ እና fy ኮምፖነንቱ በማከላቸው ያለው 90 ዲግሪ እሱ ስለሆነ ፓይታጎረስ ቲዮረም ተጠቅሜ ይሄኛው ስኩዌር ሲደመር ይሄኛው ስኩዌር እኩል ይሆናል ከዚህኛው ስኩዌር መሆን አለበት ስለዚህ 60 square is equals to የመጀመሪያው fx የመጣልኝ ስንት ነው 51.9615 51.9615 ስኩዌር ታረጋላችሁ ሲደመር ሁለተኛው ኮምፖነንት fy ደግሞ 30 ስኩዌር ታረጋላችሁ ይሄንን ብትሰሩት እኩል ይመጣል እኩል ከሆነ በትክክሉ ሰርተናል ማለት ነው ስለዚህ የመጀመሪያው የኤ ሶሉሽን ይሄንን ይመስላል b 45 ሜትር ፐር ሰከንድ at an angle of 80 degree from the horizontal ይላል ይሄንን ለናንተ ኤክሰርሳይዝ ልተው ሲል ልስራው ሲ ምን ይላል 1900 ኪሎ ሜትር at an angle of 40 degree from the vertical ነው የሚል ስለዚህ አሁንም xy ኮኦርዲኔት ልሳል this is x y ኮኦርዲኔት ልበልና ቬክተሩ ስንት ነው 1900 ኪሎ ሜትር at an angle of 40 degree from the vertical ነው የሚለኝ ይሄ ነው ቬክተሩ ስንት ነው ማግኒቲዩዱ 1900 ኪሎ ሜትር then look አንግሉን ምለካው ግን ከምንድነው from the vertical ነው from the vertical ማለት ከቨርቲካሉ ተነሱና ወደ ቬክተሩ ነው የምትመጡ ይሄ አንግል ስንት ተቀበያለሁ 40 ዲግሪ ወይም ቅድም ያልኳችሁ በጥያቄ እናየዋለን ይሄንን ነው የሚመስል ኦኬ አንግሉ ከምንድነው የተለካው እዚህ ከቨርቲካሉ ወደ ቬክተሩ ነው የመጣ ይሄ ቬክተሩ ነው ይሄ ቨርቲካል ሳይዱ ነው ይሄ ሆሪዞንታል ሳይዱ ነው ሶ እንደዚህ ከሆነ ሪሌሽኑ ይቀየራል ብያችኋለሁ ለሱ ነው ለዚህ ለሚመስለው ነው ምን ሰራለት አሁን ይሄንን ይመስላል ገንጥዬ ሳወጣው this is 1900 ኪሎ ሜትር ይሄኛው x ኮምፖነንቱ ይሄ ይሆናል y ኮምፖነንቱ ይሄ ይሆናል በዚህ ፊገር መሰረት ኦኬ ለዚህ x ኮምፖነንቱን እንደዚህ y ኮምፖነንቱን እንደዚህ ነው የምትሰሩለት አንግሉ እቺ ነች ወይም ደግሞ ይሄኛውን x ኮምፖነንት ፈልጉና ይሄኛው ሳይድ እና ይሄኛው ሳይድ እኩል ነው ምክንያቱም ሬክታንግል ስለሆነ ማለት ይሄኛውን ቬክተር ትራንስሌት አድርጋችሁ ከዚህ ካመጣችሁት ቅድም እንዳየነው ሬክታንግል እንዳልነው ይሄኛውን ሳይድ ወደዚህ ማምጣት ይችላል ትራንስሌሽን ስለዚህ በዚህ ፒክቸር መሰረት ሲሰራው እቺ አንግል 40 ዲግሪ ነች ምን ይሆናል ሉክ አሁን cos theta ስል ይሄ 1900 ኪሎ ሜትር ስለሆነ ዲስፕሌስመንት ነው d ልበለው ይሄኛውን dx ኮምፖነንት ይሄኛው dy ኮምፖነንት ነው cos theta is equals to ለዚች አንግል 40 ላልኳት ለዚች ነው አሁን ሪሌሽን እየፈለኩለት ያለው cos theta ደግሞ by definition ምንድነው adjacent side divided by hypotenuse ነው ብለናል adjacent side from this figure ደግሞ ይሄኛው ሳይድ ነው dy ማለት ነው እሺ dy divided by hypotenuse 1900 ኪሎ ሜትር ተቀብያለሁ then rearrange ስናረገው dy component is equals to
1900 ኪሎ ሜትር ኦኬ ሲባዛ በዚች ኮዝ ቴታ ኮዝ 40 ዲግሪ እሱን ዲግሪውን ሰጥቶኛል ታረጉና ኮዝ 40 ዲግሪ ስንት ይመጣላችኋል 0.76604 ይመጣል then በ1900 ኪሎ ሜትር ስታባዙት ስንት ይመጣላችኋል 1455.484 ኪሎ ሜትር ይመጣል የdy ኮምፖነንት ማለት from the origin to this one ያለው y ኮምፖነንቱ ስንት መጣ 1455.484 ኪሎ ሜትር sin theta is equals to ለsin theta ሪሌሽን ስፈልግ ለዚች አንግል ደግሞ ዲፊኒሽኑ ላይ ኦፖዚት ኦቨር ሃይፖተነስ ነው ለዚህ አንግል ኦፖዚቷ dx ያልኩት ኮምፖነንት ነው ስለዚህ dx ዲቫይድ ባይ ሃይፖተነስ ታረጋላችሁ ሃይፖተነሱን ሰጥቶኛል dx ዲቫይድ ባይ 1900 ኪሎ ሜትር ተቀብያለሁ then x ክሮስ ታረጉ dx እሱን ነው መፈለግ የፈለኩ dx is equals to 1900 ኪሎ ሜትር ሲባዛ በሳይን 40 ዲግሪ ታረጋላችሁ ማለት ነው ሳይን 40 ዲግሪ በካልኩሌተር ሲሰሩት 0.6427887 እያለ ይሄዳል then በዚህ ስታባዙት dx ኮምፖነንቱ ስንት ይመጣላችኋል approximately 1221.2964 እያለ ይሄዳል ኪሎ ሜትር ስለዚህ ይሄ x ኮምፖነንቱ ነው ይሄኛው ደግሞ y ኮምፖነንቱ ነው እነዚህን ቼክ ለማድረግ d ስኩዌር ጀነራል d ስኩዌር is equals to dx ስኩዌር plus dy ስኩዌር ስታረጉት እኩል መምጣት አለባቸው we can check it በዚህ መሰረት ቼክ ማድረግ እንችላለን ምክንያቱም ይሄ አንግል 90 ዲግሪ ስለሰራ ማለት ነው በዚህ መልኩ ያለውን ሪቪው ጥያቄ ሰራን የዛሬው ክላስ ይሄንን ይመስላል ጥያቄ ካላችሁ ልጠይቁኝ ትችላላችሁ አስተያየት ካላችሁ ልጽፉልኝ ትችላላችሁ አንዳንድ ፒክቸሮችን በጣም ምልክት ያደርጉባቸው ክሊር አይደሉም ከዚህ የተሻለ መንገድ ስላላገኘው ነው ኦኬ ለማስረዳት ለማሳየት እንጂ ጥሩ አርጌ ማንንም ሰው ሁላችሁም በሚገባችሁ መልኩ ማቅረብ እችል ነበር ግን አልቻልኩም እንደምታዩት ታብሌት ላይ ነው የምሰራውና ፒክቸሮቹን የመጣው ምልክት ሳረግባቸው ክሊር ላይሆን ይችላል ግን ምናገረውን ነገር በደንብ የምሰሙኝ ከሆነ በጣም ግልጽ ይሆናል ብዬ አስባለሁ ኤኒዌይ ጥያቄም ማስተያየትም ካላችሁ ልጽፉልኝ ትችላላችሁ የዛሬው ቪዲዮ ይሄንን ይመስላል አመሰግናለሁ